እናመሰግናለን። ትናንት በባህር ዳር ከተማ የተጀመረው ጣና የአፍሪካ ከፍተኛ የሰላምና የደህንነት መድረክ ዋና ትኩረቱን ያደረገው የአፍሪካ ህብረትን በፋይናንስ መደገፍና የአፍሪካ ችግሮችን በአፍሪካውያን የመፍታት ስትራቴጂን መቀየስ ላይ ትኩረት አድርጓል። በዚህ ጉዳዮችም የተለያዩ ጽሁፎች ቀርበው ውይይት ተደርጓባቸዋል። የተለያዩ ሀገራት መሪዎች፣ ዲፕሎማቶች፣ ተመራማሪዎችና ተጋባዥ እንግዶች ነበር በዚህ መድረክ ላይ የተሳተፉት። የተለያዩ የአፍሪካን ችግሮች ለመቅረፍ መደረግ አለባቸው የሚባሉ ጉዳዮችንም አንስተዋል። ኃይለ ኢየሱስ፣ መልካም። እንግዲህ በዚህ መድረክ ላይ የነበረው ምንድን ነው? ለአፍሪካውያን ችግሮች አፍሪካዊ የሆነ መፍትሄ መስጠት የሚለው ጽንሰ ሀሳብ ጣና ፎረም ከመጀመሪያው ጀምሮ ሲጀመር አብሮ የተጀመረ ነው። ይህንንም በዛሬው መድረክ ላይም እንደዚሁ ያየንበት ሁኔታ ነው ያለው። እንግዲህ በዋናነት የአፍሪካ ህብረትን በገንዘብ ምንጭ መደገፍ ከተጽዕኖ ነጻ ለማድረግም እንደዚሁ ራሱን በራሱ የሚችልበትን መንገድ ለማመቻቸት እንደሚታወቀው በ2016 ሩዋንዳ ኪጋሊ ላይ የተደረሰ ስምምነት ነበረ፣ በአፍሪካ ህብረት አባል ሀገራት ማለት ነው። እዛ ላይ የተደረገው ውሳኔ ምንድን ነው? እንግዲህ እያንዳንዱ መንገዱን በቀጣይ የምናየው ነው ብለው ክፍት አድርገውት ነበር የቆዩት። ስለዚህ እሱ ላይም አሁን ተወያይተዋል። በታክስ በአውሮፕላን ቲኬት ላይ ታክስ በመጨመር እንደዚህ የሚሉ አማራጮችን በመጠቀም አፍሪካ ህብረትን ፋይናንስ የማድረግ ወይም በገንዘብ ምንጭ የመደገፍ ጽንሰ ሀሳብ ተይዞ ነበረ። እሱ አሁን የደረሰበት ሁኔታ ምንድን ነው የሚለውንም እንደዚሁ የተወያዩበት አጋጣሚ ነው ያለው። ከዚህ ባለፈ ደግሞ እንግዲህ አፍሪካ የራሷን ችግር በራሷ መፍታት አለባት። በተለይም ደግሞ ከጸጥታና ደህንነት ጋር በተያያዘ በገንዘብ በድጎማ መሰራት የለበትም፣ ወይም ከውጭ በሚመጣ ፈሰስ በሚደረግ ገንዘብ መሰራት የለበትም። እንደዛ ከሆነ ገንዘቡን ፈሰስ በሚያደርጉት አካላት ተጽዕኖ ስር የመውደቅ እድሉ ህብረቱ ማለት ነው ከፍተኛ ነው የሚሆነው። ስለዚህ ከዚህ ነጻ ለመውጣት አሰራሮችን የማስቀመጥ ሁኔታ ነው የነበረው። እንግዲህ እንደሚታወቀው ጣና ፎረም ነጻ ሀሳብ ይራመድበታል። ከዛ ላይ ግን ሀሳቡ ተወስዶ የሚጠቅመውን የሚፈልገውን ሰው እንደየ ሀገራቱ ነባራዊ ሁኔታ ወስዶ ተግባራዊ የማድረግ ያለማድረግም ነጻነት አለው ማለት ነው። ፎርማል የሆነ ወይም ደግሞ መደበኛ ያልሆነ ውይይት ነው የሚካሄደው። እንግዲህ በፎረሙ የመጨረሻ የመዝጊያ ቀን ላይ እንግዲህ የተደረገው ምንድን ነው? ከዛ በፊት ግን ኃይለ ኢየሱስ፣ በዋናነት የአፍሪካን ችግሮች ለመቅረፍ ችግሮችን መለየት፣ ለምሳሌ ግጭቶች በተለያዩ የአፍሪካ ሀገራት ይነሳሉ። እነዚህ ግጭቶች አንድም ከፖለቲካ ፍላጎት፣ አንድም ደግሞ ማህበራዊና ኢኮኖሚያዊ ችግሮች በዜጎች ላይ ጥያቄዎች ይነሳሉ። እነዚህ ጥያቄዎች ሲነሱ ግጭቶች ይከሰታሉ። በዋናነት የአፍሪካ ችግሮች ወይም ደግሞ በአፍሪካ ግጭት እንዲነሳ ከሚያደርጉባቸው ጉዳዮች ዋነኛ ተብሎ የተደረጉት ሰፊ የስራ እድል አለመፍጠር፣ ፍትሐዊ ያልሆነ የኢኮኖሚ እንቅስቃሴ በሀገራቱ መኖር፣ የሀብት ክፍፍል አለመኖር፣ እንዲሁም ደግሞ ማህበራዊና የኢኮኖሚ እንቅስቃሴ ጤናማ ለመሆን ለአፍሪካ እንደ ግጭት ዋነኛ መንስኤ ይደረጋል። ከዛም ባለፈ ደግሞ የየሀገራቱ መሪዎች ስልጣን ለመልቀቅ የሚያደርጉት በተለይ በብሔራዊ ምርጫ በሚያደርጉበት ወቅት ምርጫውን በማጭበርበር ግጭቶች እንዲነሱ ያደርጋሉ የሚሉ ሀሳቦችም ሲንጸባረቁ ነበር። ለዚህ ደግሞ እንደ ጥሩ ማሳያ የተነሱ ሀገራትም ነበሩ። በቅርቡ የስልጣናቸውን ያስረከቡት የፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ሲመሰገኑ ነበር። ኢትዮጵያ ያደረገችው ያለው ጤናማ የስልጣን ሽግግር የሚመሰገን ነው። እነ ጋና፣ እነ ዚምባብዌ፣ ደቡብ አፍሪካን ዚምባብዌ ማንሳት ጨምሮ የተነሱበት አጋጣሚ ያለበት ማለት ነው። ከዚህ በተጻራሪ ደግሞ ለግጭት እነ ሶማሊያን ማንሳት እንችላለን፣ እነ ደቡብ ሱዳን ማንሳት እንችላለን። የእነዚህ ሀገራት መሪዎች ባለመስማማታቸው ግጭቶች ተባብሰው ቀጥለዋል የሚሉ ሀሳቦችም ተነስተዋልና እነዚህን ግጭቶች ለመቀነስ ቀደም ሲል አንተም እንደገለጽከው የአፍሪካ ህብረትን በፋይናንስ አጠናክሮ የራስን ችግር በራስ የመፍታት ስትራቴጂ መቀየስ አለብን የሚሉ ሀሳቦች ነበር በነጻነት ሲንሸራሸሩ የነበሩ። ትክክል ነው። ከዚህ ባለፈ እንግዲህ በዋናነት የዚህ አመት የጣና ፎረም ዋነኛ መልእክት የነበረው በፋይናንስ አፍሪካ ህብረትን ነጻ ማድረግ ከተጽዕኖ፣ እንዲሁም ደግሞ የአፍሪካን ሰላም በራስ የማረጋገጥ በአፍሪካውያን ማለት ነው። ከዚህ ጋር ተያይዞ እንግዲህ የተነሱ ሀሳቦች አሉ፣ የተሰጡ ሀሳቦች አሉ። ወጣቶችም እዚህ እንዲወያዩ ተጋብዘው ነበር። የስነ ጽሁፍ ውድድርም ነበረ ከጸጥታና ደህንነት ጋር በተያያዘ አሸናፊ የሆኑ ልጆች ሀሳባቸውን የሰጡበት ሁኔታ አለ። ከዚህ ጋር ተያይዞ ያነሱት ሀሳብ ምንድን ነው? እያንዳንዱ አባል ሀገር አፍሪካ ህብረትን ነጻ ከማውጣቱ በፊት ራሱ ነጻ መውጣት አለበት። በተለይም ከፖለቲካና ከኢኮኖሚ ጥገኝነት ነጻ መውጣት አለበት። ራሱን ነጻ ካላወጣ አፍሪካ ህብረትን ነጻ ሊያወጣ አይችልም የሚል ሀሳብም ተራምዷል። ሲቀጥልም ከዚህ ባለፈ ምንድን ነው የተቹት?
ነባር የሚባሉት የፓን አፍሪካኒዝም እንቅስቃሴን ያራምዱ የነበሩ ሰዎች ተተኪዎችን ያሆኑን ትውልድ የነሱን እግር መንገድ ተከትለው የነሱን እርምጃ ተከትለው እንዲሄዱ ለማድረግ የተሰራ ስራ የለም። ስቲል አሁንም ድረስ ባለው ሁኔታ እነሱ ናቸው እየሄዱ ያሉት እንጂ እዚህ መድረኩ ላይ እንኳን የወጣት ሳታፊዎችን ቁጥር ብናይ በጣም አነስተኛ ነው ሲሉ የተቹበት አጋጣሚ አለ። ከዛ ባለፈ በጥንካሬ የተነሱት ነገሮች ምንድናቸው? በቅርቡ የተፈረመ የንግድ ስምምነት አለ፣ ነጻ የንግድ ቀጠና ስምምነት። ይሄንን ደግሞ ያልፈረሙ ሀገራት አሉ። ትልልቅ በአህጉሩ ኢኮኖሚ ወይም ደግሞ የሀገር ውስጥ ገቢ ያላቸው ወይም ደግሞ ትልቅ ሀብት ያላቸው ሀገራት ይሄንን ያልፈረሙ ሁለት ሀገራት አሉ። የነሱ አለመፈረም ይሄንን ራዕይ ከማሳካት ጋር በተያያዘ ብዙ ውጤታማ ላያደርግ ይችላል እና ኃላፊነቱን መውሰድ አለባቸው እነሱ የሚልም ሐሳብ ተነስተዋል። በመጨረሻም እንግዲህ የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የመዝጊያ ንግግር አድርጓል። ስልጣኑንም እንደዚሁ ለሰባት አመታት እንግዲህ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ የጣና ፎረምን ሊቀመንበርነት ይዘው ቆይተው ነበረ። አሁን ደግሞ በቅርቡ ስልጣናቸውን አስረክበው የቀድሞ ፕሬዝዳንት መባል የቻሉት ጆን ማሃማ እርሳቸው እንግዲህ ከዚህ በኋላ ያለውን የሊቀመንበርነት መንበር ይዘው ይቀጥላሉ፣ ያግዛሉ ማለት ነው። በዚህ ሂደት ውስጥ ምስጋናም ቀርቧል። ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምስጋና የቀረበበት አጋጣሚ ነበረ። ይሄ ጣና ፎረም የሚባል መድረክ እንዲመሰረት እዚህ ደረጃ እንዲደርስ ትልቅ አስተዋጽኦ አድርጓል ሲሉ የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ገልጸዋል። ከዛም በመቀጠል ኦባሳንጆንም እንደዚሁ አመስግኗል። ኦባሳንጆ በዚህ መድረክ ላይ ከፋይናንስ ጋር ወይም ከገንዘብ ምንጭ ጋር ራሱ ጥረት ሲገጥም በግላቸው ሁሉ አስተዋጽኦ እስከ ማድረግ ድረስ ሚና ነበራቸው በሚል ምስጋና ተሰጥቷል። በነገራችን ላይ ኃይለ ኢየሱስ የጣና ፎረም ወደ ጣና ፋውንዴሽን እንዲያድግ ተደርጓል። የስልጣን ሽግግርም ተደርጓል፣ የኃላፊነት ሽግግር ማለት ነው። የጣና ፎረምን ባህር ዳር በየአመቱ በተሳካ ሁኔታ ነው የምታስተናግድ። የተለያዩ ሀገራት መሪዎችን እንዲሁም ደግሞ ወጣቶችን ማነጋግረን ነበር። የባህር ዳር መስተንግዶ በተመለከተ ደስተኞች እንደሆኑና እንደ ተመቻቸው ነግረውናል። የአማራ ብዙሃን መገናኛ ድርጅትም ባሉት ሚዲየሞች ለአድማጭ ተመልካቾች ሲያደርስ ነበር የሰነበተው። የጣና ፎረም